ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች በዛሬው ቪዲዮ ላይ ሰብትራክት መልቲፕላይ ዲቫይድ እና ካንሰል የሚሰራ የጃቫን ፕሮግራም እንዴት እንደምንጽፍ አንድሮይድ ላይ እሱን የማሳያችሁ ይሆናል። በባለፈው ቪዲዮ እንደምታስታውሱት አዲሽን የሚሰራ በተን ፕሮግራሙን ጽፈን ጨርሰናል፣ ኤክስኪዩትም አድርገናል። ዛሬ ቪዲዮ ላይ ሰብትራክሽን መልቲፕሊኬሽን ዲቪዥን እና ክሊር የሚያደርግ ፕሮግራም የምንጽፍ ይሆናል። አሁን የምወስዳችሁ መጀመሪያ ወደ ኤግዜሜል ፋይላችን ይሆናል። በባለፈው እንዳደረግነው ሁሉ እዚህ ጋር ኦን ክሊክ የሚለውን አትሪቢዩት ለእያንዳንዱ በተን አሳይን የምናደርግ ይሆናል። ስለዚህ እዚህም ጋር ለሰብትራክሽን ኦን ክሊክ የፈንክሽናችሁ ስም የፈለጋችሁት ስም መስጠት ትችላላችሁ። ቫሊድ ብቻ አይዴንቲፋየር መሆን ነው የሚጠበቅበት። ስለዚህ ይሄን ከጻፋችሁ በኋላ ፈንክሽኑን አክቲቪቲው ላይ አድ እንዲያደርገው እዚህ ላይ ክሊክ ካደረጋችሁ በኋላ ክሬት ሰብ ቪው ኢን ሜን አክቲቪቲ የሚለውን ትመርጣላችሁ። ኢሚዲየትሊ ፈንክሽኑ እዚህ ጋር ክሬት ያደርግላችኋል። እዚህ ላይ ኮዳችሁን ትጽፋላችሁ። ለሰብትራክሽን የምንጽፈው ፕሮግራም ከአዲሽን ጋር ተመሳሳይ ነው። ስለዚህ ኮፒ እናደርገውና የአዲሽን ፕሮግራም የምንቀይረው ብቻ ኦፕሬተሩ ነው። ፕላስ የሚለውን ማይነስ ማድረግ ነው የሚጠበቅብን። ስለዚህ ወደ ሁለተኛው እንሄዳለን። ሁለተኛው ደግሞ መልቲፕላይ ለሚለው ነው። አጌን መልቲፕላይ ለሚለውም እንደዚሁ ኦን ክሊክ የሚለው አትሪቢዩት ላይ ፈንክሽን ኔሙን እንሰጠዋለን። ለምሳሌ መልት ልበለው። መልቲፕላይ ለማለት ፈልጌ ነው። ዘን እዚህ ላይ ክሬት የሚለውን በተን እጫናለሁኝ። ኢሚዲየትሊ ፈንክሽኑን ክሬት ያደርግልኛል። አጌን ለመልቲፕሊኬሽን የምሰራው ስራ ተመሳሳይ ነው። ኮፒ ፔስት ነው ማደርገው። ኦፕሬተሩ ብቻ ፕላስ የሚለው በመልቲፕሊኬሽን ሪፕሌስ ይደረጋል። በመጨረሻ የቀረኝ ዲቪዥን ነው። ለዲቪዥንም እንደዚሁ ኦን ክሬት ሜቶዱን ዲፋይን አደርግለታለሁ። ለምሳሌ ዲቫይድ ልበለው። እዚህ ላይ ደብል ክሊክ አደርግና ይህን ከመረጥኩ በኋላ ክሬት ለዋለሁ። ፈንክሽኑን ክሬት አደረገልኝ። ኦፕሬተሩን እቀይረዋለሁ ማለት ነው። ዲቪዥን አደርገዋለሁ። ለዲቪዥን በፍሎቲንግ ፖይንት ዲስፕሌይ እንዲያደርግላችሁ ከፈለጋችሁ ይህንን መቀየር ትችላላችሁ። ለምሳሌ ይህንን ፍሎትስ ኤ፣ ይሄኛውን ፍሎትስ ቢ፣ ይህን ደግሞ ፍሎትስ ሲ ዲቪዝል ባይ ቢ። በዚህ ወይ ቼንጅ ማድረግ ትችላላችሁ። ሜቶዱ ደግሞ ፓርሲንት የሚለው መቀየር አለበት። ፓርስ ፍሎትስ፣ ይሄኛውም ፍሎትስ መሆን አለበት። ይህም እንደዛው። ኤንድ ፓርስ ፍሎት ታደርጋላችሁ ማለት ነው። ይሄን ካደረግን በኋላ መጨረሻ ላይ የቀረን ክሊክ ኦር ካንስል የሚያደርገው በተን መስራት ነው። ስለዚህ ይሄ ክሊር የሚያደርግልን በተን አጌን ኦን ክሊክ ሜተድ ዲፋይን እናደርግለታለን። ክሊር ልበለው። አጌን ይሄ ሜተድ ክሬት ለማድረግ እንደዚህ እናደርጋለን። ይህን ካደረግን በኋላ ለክሊር ግን ክሊር ማድረግ የፈለግኩት ለምሳሌ የመጀመሪያውን ኤዲት ቴክስት እና ሁለተኛውን ኤዲት ቴክስት ከሆነ የኤዲት ቴክስታችን ስም ኤዲ1 ዶት ሴት ቴክስት ኢምፒቲ ማድረግ ነው የሚጠበቅብኝ። ኤዲ2 ዶት ሴት ቴክስት አጌን ኢምፒቲ ያደርገዋለሁ ማለት ነው። ስለዚህም በማድረግ ክሊር ማድረግ እንችላለን። ፕሮግራሚንግ ጨርሻለሁኝ። አሁን የቀረኝ ረን ማድረግ ነው። ስለዚህ ረን አድርገዋለሁኝ። እዚህ ጋር እንደምትመለከቱት ኢንተርፌሱን ዲስፕሌይ አድርጎልኛል። ስለዚህ የመጀመሪያውን ነምበር አስገባለሁ 23፣ ሁለተኛውን ነምበር ለምሳሌ 56። አድ ስንጫን የሁለቱ አዲሽን 23 ፕላስ 56 79። ሰብትራክት ስንጫን 23 ማይነስ 56 ማይነስ 33። መልቲፕላይ ስንጫን 23 multiplied by 56 1288። ዲቫይድ ፕረስ ስናደርግ 23 divided by 56 0.4107 ኤንድ ክሊር ስንጫን ደግሞ ሙሉ ለሙሉ ክሊር ያደርግልናል። ስለዚህ ድጋሚ ሌላ ነምበር እንድናስገባ ይፈቅድልናል ማለት ነው። ይህን ይመስላል የዛሬ ቱቶሪያል። ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር በማድረግ ወዳጅ ቤተሰብን ነው።
በሌላ ቪዲዮ በሌላ ጊዜ እስከምንገናኝ ደህና ሁኑ። ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች፣ በዛሬ ቪዲዮ የማሳያችሁ ተከታዮቹን መልቲፕሊኬሽን፣ ዲቪዥን፣ አዲሽን የሚሰራውን